ሰላም ጤና ይስጥልኝ እንደምናችሁ እንደምንከርማችኋል የሆያ ሆዬ ቤተሰቦቼ ዛሬ ፊልም እንዴት አድርገን እንደምናይ ይዤላችሁ መጥቻለሁ አሪፍ ናት በጣም ደስ የሚል ነው በጣም ተወዱታላችሁ እንዴት አድርገን እንጭናለን የሚለውን ደግሞ አብረን እንከታተል በመጀመሪያ ሰርች ባሯ ላይ እንሄዳለን ዳውንሎደር ብለን እንጽፋለን እዚህ ከስር እንደምትመለከቱት ዳውንሎድ የሚል አለ ይመጣልናል ይሄንን ዳውንሎድ እንለዋለን እኔ ስለከፈትኩት ስለጫንኩት እንደዚህ ሆኖ ነው የሚመጣልን ከላይ እንጽፍበታለን ከላይ ዲስክሪፕሽኑ ላይ እንደምታዩት እናንተ እንደዛ ተጽፋላችሁ ከዛ ይሄንን ከጻፍን በኋላ ቀጥታ ጎ ነው ምንለው ጎ ስንለው ቀጥታ የሚወስደን ወዴት ነው ፋይል ሊንኩን ይጭንልናል ማለት ነው ፋይል ሊንኩን ልክ እንደጫነልን ቀጥታ እንወጣለን ልክ እንደጫነልን እንዲናገኛታለን እንዲከፍትልናል ማለት ነው እኔ ቁጥር አስቀምጬለታለሁ ይሄንን ቁጥር ተጠቀማላችሁ ማለት ነው ይሄንን ቁጥር ተጠቅማችሁ ኮንቲኒው ስትሉት ይመጣል ከዛ ይሄንን ማስተዋወቂያ ሲመጣ ዲስሚስ ነው የምትሉት ቀጥታ ወደ አፕሊኬሽኑ እንሄዳለን ማለት ነው የሚመጣው ማስተዋወቂያ ዲስሚስ ያደረጋችሁ ታልፋላችሁ እዚህ ጋር እንደምትመለከቱት ሲኒማ ኤችዲ V2 የሚል አለ እሷ ላይ ክሊክ እናደርጋለን አሁንም ክሊክ እናደርጋለን ደግመን ከዛ ኢንስታል እንለዋለን ከዛ ደን ነው ምንለው ከዚህ እንወጣለን ወደ ዋናው ወደ ሆም ላይ እንወጣና እንፈልገዋለን የቱ ጋር እንደጫንን እንፈልገዋለን ማለት ነው በመጀመሪያ ወደ ታች እንወርድና ሁለተኛው ላይ ሆነን ወደ ሌፍት ክሊክ ስናደርግ ሲኦል የሚል እዚህ ጋር እናያለን እሱን ክሊክ እናደርጋለን አሁንም ወደ ሌፍት አንድ ክሊክ እናደርጋለን መጨረሻ ላይ እንደዚህ ታያታላችሁ ፋየር ስቲክ ሪሞታችሁ ላይ ሶስት ሰረሰረዛለ እሷን ክሊክ ታደርጋላችሁ እንደምታዩት ሙቭ ቱ ፍሮንት የሚለውን እንመርጥና ክሊክ እናደርጋለን ከዛ አሁንም ባክ እንለዋለን ወደ ኋላ እንመለስና መጀመሪያው ላይ እንፈልገዋለን ማለት ነው እንደዚህ እንደምትመለከቱት መጥቷል ማለት ነው ሲኒማ የሚለው ፍሪ ክሊክ እናደርገዋለን እንደምትመለከቱት እንደዚህ ሆኖ ይመጣል እያማረጣችሁ የፈልጋችሁትን ታላችሁ ማለት ነው እንግዲህ የምትፈልጉትን ማየት ትችላላችሁ እንደዚህ ትከፍታላችሁ ሲዝን ያለውም በየሲዝኑ እንደዚህ ያመጣላችኋል ማለት ነው ለዛሬ ይሄንን ነበር ያዘጋጀውላችሁ ለሚቀጥለው እስከምንገናኝ ድረስ ሰላም ክረሙልኝ